በጎንደርና አካባቢዋ የጸጥታ ችግር ሲፈጥሩ የነበረው የመከላከያ ሰራዊትና አባላትና አመራሮች በቁጥጥር ስር መዋላቸውን የምዕራብ ጎንደር ዞን ፖሊስ መምሪያ አስታወቀ። ይህም በተመለከተም የምዕራብ ጎንደር ዞን ፖሊስ መምሪያ ተወካይ መምሪያ ኃላፊ ዋና ኢንስፔክተር አባያ ሻግሬ በስልክ ተጨማሪ መረጃ አድርሰውናል። እንደሚከተሉ ይቀርባል። በእኛ ዞን በቋራ ወረዳ ሚያዝያ 25/2011 ዓመተ ምህረት አካባቢ ላይ ከቀኑ 10 ሰዓት አካባቢ ልዩ ስሙ ቋራ ወረዳ ቁጥር 4 ነፍስ ገቢ አካባቢ የአራት የመከላከያ ሰራዊት አባላት የመከላከያ ሰራዊት የሚያዝያ ወር ደሞዝ ለመክፈል በሄድበት ወቅት በብሔር ግጭት ተጠርጥረው የነበሩ ወደ 5 ግለሰቦች የሚሆኑ ሸሽተው የነበሩ ደሞዝ ከፍለው ሲመለሱ 5ቱን ተደርዳሪዎች ሸራ በመሸፈን ከነበሩበት ከቁጥር 4 ወደ በቱመት አድርገው ወደ ጉባኤ ለማሻገር ሲሉ ህብረተሰቡ በደረሰው ጥቆማ መሰረት የመከላከያ 5ቱን አመራርና አባላት በቁጥጥር ስር አውለው ለፖሊስ አስረክበዋል። ተጠርጣሪዎች ይዘውት የተገኙት 2 ክላሽ ጦር መሳሪያ ከ322 የክላሽ ጥይት እንዲሁም 157,900 ብር ተጠርጣሪዎች በተመሳሳይ 9 ካዝናና 2 የወገብ ትጥቅ እንደያዙ ነው የመከላከያ ሰራዊቶች አሸሽተው ይዘዋቸው ሲመጡ የተያዙት። መጥቀስ ከተፈለገ በቁጥጥር ስር የዋሉትን የመከላከያ ሰራዊት አመራርና አባላትን መጥቀስ ይቻላል። እሺ፣ የመጀመሪያው አመራር የተያዘው ኮሎኔል አንገሶም ማሪያ ይባላል። የ33ኛ ክፍለ ጦር 2ኛ ብርጌድ 1ኛ የሻለቃ አዛዥ ናቸው። እኒህ ሰውዬ ከዚህ በፊት በዞናችን በተፈጠረው የጸጥታ ችግር ዞኑ ወደ ነበረበት ሰላም ለመመለስ በሚደረገው ጥረት በተደጋጋሚ ጊዜ የጥምር የጸጥታ ኮሚቴ ሲገመግም አንዳንድ ችግሮች የተስተዋሉባቸውና ችግሮችን እንዲያስተካክሉ የመጨረሻ ማስጠንቀቂያ የተሰጣቸው መሆኑ የጥምር ኮሚቴው ያውቃል። አንዳንድ ጊዜ ስራዎች እንዳይሰሩ ሆን ብሎ ትዕዛዞችን ያለመቀበል ችግር አሳይተው ነበር። አሁን ከተፈጠረው ችግር ጋር ተያይዞ ግን ያው ኮሎኔል አንገሶም አሪያ ያው የደሞዝ ለመክፈል 50 አለቃ ደጀን ቡልቶ የአንድ የሂሳብ ሰራተኛ፣ በተመሳሳይ ወታደር ሳምራዊት ገብረ እግዚአብሔር የሂሳብ ሰራተኛ፣ መጋቢ 50 አለቃ አባድር አብራሽ ሹፌር ናቸው። እነዚህ 4ቱ የመከላከያ ሰራዊት መኮንንና አባላት ናቸው። እነዚህን 4ቱን ተጠርጣሪዎች ተሰወሩበት ቦታ ደብቀው ችለው ወደሚፈልጉበት ቦታ ለማሻገር ሲሉ የተያዙት በዚህ አግባብ ነው። ተጠርጣሪዎችም ተይዘው ቋራ ወረዳ ፖሊስ 5ቱ ተጠርጣሪና 4ቱ የመከላከያ አመራርና አባላት በህብረተሰቡ ተሳትፎ በቁጥጥር ስር ውለው ቋራ ወረዳ ቁጥር 1 አካባቢ ላይ ነው ጥቆማው ደርሶ ወደዚህ ሲመጡ ህብረተሰቡ በተረጋጋ መንፈስ መኪናውን አስቆመው ህብረተሰቡ በሰጠ ጥቆማ መሰረት ወደ ፖሊስ ጣቢያ ገብተው አስፈላጊ ምርመራ እየተጣራ ያለበት ሁኔታ ነው። የዚህ አይነት ተግባራትን በማጥራትና በመከላከል ረገድ አሁን በአካባቢው ምን እየተሰራ ነው? አጠቃላይ ዞናችን በነበረበት የጸጥታ ችግር ምክንያት ወደ ነበረበት ሰላም ለመመለስ ከፍተኛ ርብርብ ነው እያደረገ ያለ። የመንግስት አካላትም ሰላምን ፈላጊ ወዳድ የሆነ ህብረተሰብ በአጠቃላይ እንደ ምዕራብ ጎንደርም እንደ ማዕከላዊ ጎንደር ዞንም የእርቅና የሰላም ኮንፈረንሶች እየተደረጉ ወደ ነበረበት ለመመለስ ከፍተኛ ጥረት እየተደረገ ነው ያለው። ምናልባት እነዚህ ውስን የሆኑ ግለሰቦች የፈጸሙት ድርጊት በህብረተሰቡ የሚወገዝና አሳፋሪ ቢሆንም ድርጊቱ የተፈጸመው በግለሰብ ደረጃ ነው፣ ሙሉ የመከላከያ ሰራዊትን አይወክልም። አብዛኛው የመከላከያ አመራሮችና አብዛኛው አባላት በተለየ ዞን የጸጥታ ችግር አብሮ በጥምር ለመፍታት ደፋ ቀና እያሉ እየሰሩ ያለበት ሁኔታ ነው ያለ። ይሄ ድርጊት በተራ በውስን ግለሰቦች 1% ነው፣ 0.0% በማይሞላ አካባቢ ነው እንደ አይነት ድርጊት እየተፈጸመ ያለ። ዞሮ ዞሮ ህብረተሰቡ በትዕግስት ያለምንም ጉዳት ሳይደርስ በተረጋጋ መንገድ የህግ የበላይነት ሊከበር ይገባል፣ እንዲህ አይነት የጸጥታ አካል ደግሞ እዚህ ውስጥ ገብቶ ሲገኝ ሊታረም ይገባል በሚል በተረጋጋ መንፈስ ነው ሁሉ ጥረት ሲያስገቧቸው። እንደ ዞናችን ተጨባጭ ሁኔታ አሁን የእርቅና የሰላም ኮንፈረንስ በተደጋጋሚ ጊዜ እየተደረገ ነው ያለ። ከዞን እስከ ቀበሌ ድረስ እየወረደና ህብረተሰቡም ወደ ነበረበት ቀይ እየተመለሰ ባለበት ሁኔታ ነው ይህን ድርጊት የተፈጸመ። ስለዚህ ይህን ድርጊት ህብረተሰቡም እያወገዘ ነው ያለ። ሌላ የጸጥታ አካላትም ይህን ድርጊት በተመሳሳይ እያወገዘ ነው ያለ። ዞሮ ዞሮ የአካባቢያችን ሰላምና ጸጥታ ወደ ነበረበት ለመመለስ ሰፊ ስራዎች እየተሰሩ ነው ያለው። እንዲህ አይነት ድርጊት መልሶ ጸጥታ ችግር ያስከስታ ብለን አንጠብቅም። ህብረተሰቡ በተለይ ቋራ ወረዳ አካባቢ ላይ በተደጋጋሚ ህብረተሰቡ በጣም ለሰላሙ በጣም ጠንቃቃና በተደጋጋሚ ጊዜ እንዲህ አይነት ህገወጥ ተግባሮችን በሰከነ ሁኔታ ይዞ ለህግ በማስረከብ በኩል ቀዳሚውን ድርሻ የያዘው ነው በዞናችን። ስለዚህ ሌላውም ህብረተሰብ በዚህ አጋጣሚ በዚህ መልኩ እንዲተባበር በሰከነ ሁኔታ ነው መልዕክት ማስተላለፍ ፈልጋለሁ። በቀጣይስ ከህብረተሰቡ ምንድን ነው የሚጠበቀው?
ህብረተሰባችን አሁን በሚያደርገው መልኩ እንደ አይነት አስቀያሚ ድርጊት ለህብረተሰቡ የማይጠቅም ድርጊት ሲፈጸም ጥቆማ በመስጠት በየአካባቢው በነበረ የጸጥታ ችግር ወደ ቀዬው ለመመለስ ህብረተሰቡን በሚያደርገው ርብርብ ከጎናችን ሆኖ ህብረተሰቡ የልማቱና የሰላሙ ተጠቃሚ መሆን እንዳለበት ነው ማሳሰብ እንፈልጋለን። በዚህ ጉዳይ ላይም ተጨማሪ ማብራሪያ እንዲያደርሱን የ33ኛ ክፍለ ጦር አዛዥ የሆኑትን ብርጋዴር ጀነራል አለሙ አየነ በቀጥታ የስልክ መስመራችን ላይ ለማስገባት ያደረግነው ጥረት አልተሳካም። በቀሪ የዜና ውጊያዎቻችን ላይ ግን ተጨማሪ መረጃዎችን በዚህ ጉዳይ ላይ ወደ እናንተ ለማድረስ የምንጥር ይሆናል።